ዛሬ አንስታይን አጠቃላይ አንጻራዊነት ጽንሰ ሐሳብ እንደ ኢንቨርስ ሲሜትሪ የአንድን ነገር ፍጥነት ቦታ እና ሽክርክር ከሌላው ጋር ሳናወዳድር ዝም ብለን መናገር አንችልም። ይህ ምን ማለት ነው? ለምሳሌ በጥልቅ ቦታ ላይ እየተንሳፈፍክ እንደሆነ ናስ በዙሪያ ምንም ነገር የለም። በዚህ ሁኔታ ውስጥ በቋሚ ፍጥነት እየተንቀሳቀስክ እንደሆነ ወይም በእረፍት ላይ መሆንህን ማወቅ አትችልም። ይህ በአስተያየታችን ማነስ ሳይሆን መሃል ከሌላው አጽናፈ ዓለማችን መሠረታዊ ተፈጥሮ የተነሳ ነው። ስለ ፍጥነት፣ መሸጋገሪያ እና መሽከርከር ለመነጋገር ሁልጊዜ የማጣቀሻ ነጥብ እንፈልጋለን። አንድ ነገር እዚህ ምድር ላይ ሲንቀሳቀስ ስንመለከት ከአመለካከታችን አንጻር ያለውን እንቅስቃሴ እያመለከተን ነው። ነገር ግን ምድር ራሷ ከፀሐይ አንጻር እንቅስቃሴ ታደርጋለች። ፀሐይም ከጋላክሲያችን መሃል ጋር አንጻራዊ እንቅስቃሴ ታደርጋለች። ለዚያም ነው በፊዚክስና ኢንጂነሪንግ ፍጥነቱ በሚኖርበት ጊዜ ሁሉ የማመሳከሪያ ነጥብ መኖር አለበት። ለምሳሌ ከተጫዋቹ አንጻር በሁለት ሜ ሰከንድ የሚሄድ ኳስ ምላጩ ከአብራሪው አንጻር በአራት ደቂቃ በሰዓት ይሽከረከራል። ሳተላይቱ ከምድር ወይም ከጨረቃ አንጻር በሁለት ሺህ ሜሰ ነው የሚንቀሳቀሰው። ታዲያ ይህን ሁሉ ለምን እላችኋለሁ? ምክንያቱም ይህ ሁልጊዜ ማስታወስ ያለብን ወሳኝ ነጥብ ነው። እና በእሱ መሠረታዊነት ላይ ከተስማማን ወደሚቀጥለው እንሂድ። ሁለት ሰዎች ወይም አበበ እና አስቴር በጥልቅ ጠፈር ውስጥ ሲንሳፈፉ በአይነ ሊና ይታይ እና በድንገት አንድ ነገር ተፈጠረና መለያየት ጀመሩ። በአበበ እይታ አበበ ራሱን እረፍት ላይ አድርጎ ሲያየው አስቴር ደግሞ ወደ ቀኝ የተንቀሳቀሰች ነው። ነገር ግን ከአስቴር እይታ አንጻር አስቴር ራሷን በእረፍት ላይ ስትመለከት አበበ ወደ ግራ እየተንቀሳቀሰ ነው። ሁለቱም አመለካከታቸው እኩል መሆን አለበት ስላልን እና አንዱ ከሌላው የበለጠ ትክክለኛ አመለካከት አይደለም። ታዲያ ምን እየተካሄደ ነው? ሁለቱም እረፍት ላይ ነን ካሉ እና ሁለቱም ትክክል ከሆኑ ለምን ወይም እንዴት ነው እንቅስቃሴ የሚካሄደው? አንስታይን ይህን አስቦ ጊዜና ቦታ ተመሳሳይ ነገሮች መሆናቸውን የሚጠቁመውን የአጠቃላይ የአንጻራዊነት ጽንሰ ሐሳብን አቀረበ። ከአጠቃላይ የአንጻራዊነት ጽንሰ ሐሳብ በፊት ሳይንቲስቶች እንደ ሽግግር እና መዞር ያሉ የቦታ ምልክቶች ከተመልካቾች ጋር አንጻራዊ ናቸውና መሠረታዊ አይደሉም። ነገር ግን ጊዜ መሠረታዊና ለማንም ተመሳሳይ ነው። የአንዱ አሁን በመሠረቱ የሌላውም አሁን ነው ብለው ያምኑ ነበር። ነገር ግን አንስታይን ያጠቃላይ የአንጻራዊነት ጽንሰ ሐሳብን ካወጣ በኋላ ጊዜ ከጠፈር ጋር አንድ እንደሆነ እና ለተመሳሳይ ዘይቤ ታዛዥ መሆኑን ይጠቁማል። ጊዜ መሠረታዊ አይደለም፣ አንጻራዊ ነው። ልክ እንደ ቦታ ለእያንዳንዱ ተመልካች ጊዜ በተለየ መንገድ ይንቀሳቀሳል። አንስታይን በዋነኛነትና በመሠረታዊነት ቦታና ጊዜ አንድ አይነት መሆናቸውን አየ። ስለዚህ እነርሱ አንድ ነገር እንደሆኑ ሁሉ ስፔስ ታይም ወይም ቦታ ጊዜ ብሎ መጥራት ጀመረ። በጊዜና በቦታ መካከል እርግጥ ልዩነት አለ። ለምሳሌ ወደ ኋላ ልንሄድ፣ ወደፊት ልንሄድ ወይም በጠፈር ውስጥ በክብ መንቀሳቀስ እንችላለን። በጊዜ ሂደት ግን በተመሳሳይ ፍጥነት ወደፊት ብቻ እንጓዛለን። ከትንሽ ጊዜ በፊት ጥያቄ ነበረን። አበበና አስቴር በጠፈር ላይ እየተራራቁ ነው። ነገር ግን ከእያንዳንዳቸው እይታ አንጻር በጠፈር ላይ እረፍት ላይ እንዳሉ ይናገራሉ። ታዲያ ሁለቱም እረፍት ላይ ሲሆኑ ለምን እንቅስቃሴ አለ? ለዚህ በመጀመሪያ የቦታ ጊዜ ዲያግራምን መሳል አለብን። የሚንቀሳቀስ ወይም የማይንቀሳቀስ ነገር ሁሉ በጊዜ ወደፊት ይሄዳል። በጊዜ ወደፊት መሄድ ለእያንዳንዱ ነገር ተፈጥሯዊ እንቅስቃሴ ነው። አበበና አስቴር በህዋ ላይ ባይንቀሳቀሱም ሁለቱም በጊዜ ወደፊት ይሄዳሉ። እንቅስቃሴን በፍጹም መግለጽ ስለማንችል ያለ ማጣቀሻ ነጥብ የትኛው እንደሚንቀሳቀስና የትኛው እንደማይንቀሳቀስ መወሰን አንችልም። ከአበበ እይታ አንጻር አበበ እረፍት ላይ ነኝ ብሎ ሲያስብ፣ ነገር ግን አስቴር በህዋ ውስጥ ስትንቀሳቀስ ያያል። ነገር ግን
كاستر يتانصار استير رفت لا اندالش تاسبالج يه باندي اندال اببه بهواسين كساكس تايوالج بوتا انا ديزي انصاراوي ناتشو سلالن لولتوم وين لا اببهنا لا استير يتلايو بوتا ديزي اندفوچن مسال اللبن بابابا يتا بتافر لاي رفت لاي يالا بجيزيو بن ودفيت يدسد دسنو استيرم اندا ابابا السوام بتافر لاي رفت لاي يالج بجيزي دن ودفيت تيدالج كابابا يتا انصار استير بسوست متر بسكند ودك ان يمتهدي مسلا ندرگن كاستر يتا انصار بجيزي دت بچانو يمتهدو ندرگن ابابا بهواسين كساكس تايوالج عملكا كاچون اكل لماكبر ياسترن دياغرام انا ياببن دياغرام عند لاي بماتامر تلقون مسلمايت عالبن عبابة ياسترن يتفترو بزين كسكاسين اندى تفرن كسكاسي اياين دونا تلس هونا لكن دزي استير ياببن يتفترو بزين كسكاسي اندى تفرن كسكاسي اياين دونا تردتنا بماتك عليهو اهون لتملكاتشو بوتان ناديزي من يهل انصاراوين دونا تردتنا انام آند تككلينيا املكاكت يلا يه يمدر سبت ويم باك اوش مكاكل يالو يسبت هايل منسئينو بوم ودا مريت سيورت سناي بوم بهواوست سلمين كساكس سايهون بديزي هيدت يمينورو تفتروين كسكاسي ويم يديزي فلاساو ودا مدر سلمي تاتفنو سلازي بوم بجيزي وست ودفيت بميكواز بتكيزي كان درغاري قاتشال سلا إنستايني مدر سبت بميكتلو فيديو لاين ملكتالن يه يانصار عرينت سنسا حساب كفل عند نبر سلا تملكتو انامسا جنالن